ሰላም እንዴት ናችሁ? እኔ በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ጠቃሚ የሆነ የፀጉር ምግብ ነው ማለት ነው። በተለይ በተለይ ቆዳችሁ አካባቢ ለሚያስቸግራችሁ፣ ፀጉራችሁ ለሚረግፍባችሁ፣ ስትሰሩ ስታበጥሩ ለሚያማችሁ ይህ ፍቱን መድኃኒት ነው ማለት ነው። ምክንያቱም የሰራሁት ከብላክ ሲድ ወይም ደግሞ ከጥቁር አዝሙድ ወይም ከጥቁር ቅመም ከምንለው ነው ማለት ነው። እሱንም ጨምሬበታለሁ። እሱ ደግሞ በጣም ብዙ ጥቅም ነው ያለው እና ደግሞ ተሰርቼ አድሬ ነው እንግዲህ ታጥቤ አድሬ ነው እንደዚህ በጣም በጣም የለሰለሰው ቆንጆ የሆነው ማለት ነው። እና በጣም ትጠቀሙበታላችሁ፣ በጣም ትወዱታላችሁ። እንግዲህ ጥቁር ቅመም ደግሞ ለፀጉራችን በጣም በጣም ብዙ ጥቅም ነው ያለው፣ በኋላ እነግራችኋለሁ። አብራችሁን ቆዩ። እዚህ ጋር የተጠቀምኩት አንድ የሻይ ማንኪያ ጥቁር ቅመም ነው ማለት ነው፣ ወይም ጥቁር አዝሙድ እና አንድ የሻይ ማንኪያ አድርጌ በጣም ሳላደግ ትንሽዬ ፈጨሁት ማለት ነው። እናንተ እንደ ፀጉራችሁ ብዛት ማድረግ ትችላላችሁ። አንድ የሻይ ማንኪያ በጣም ብዙ ነው፣ ይበቃናል። ከዛ እሱን ወደ ድስቴ ገልብጬ፣ ከዛ ደግሞ አንድ የሾርባ ማንኪያ የምትሆን ተልባን የጨመርኩበት እዚህ ጋር። ከዛ አብሬ ውሃ አንድ የውሃ ብርጭቆ የሚሆን ደግሞ ውሃ አድርጌ ጣድኩት ማለት ነው። እና ከዛ እንዲፈላልኝ እና እንዲወፍርልኝ እዚህ ጋር ጥጃዋለሁ። እና በጣም ጠቃሚ ነገር ነው፣ መጠቀም አለባችሁ ጥቁር ቅመም በጣም በጣም ለጤና። እንግዲህ ያው ታውቁት አላችሁ እርግጠኛ ነኝ ብዙዎቻችሁ፣ በቀን ራሱ አንድ የብላክ ሲድ ኦይል መጠጣት አለባችሁ ይባላል። ከዛ እንደዚህ ሆኖ ቆንጆ ሆኖ ሲወፍርልኝ ወዲያውኑ ትኩስ እንደሆነ ማለት ነው፣ ሳይቀዘቅዝ አጠለዋለሁ። ከወፈረ አይጠልልኝም፣ መጭመቅ አለብኝ ወይ በታይት ወይ በካልሲ በምናምን። እና እናንተም ተልባ ከጣዳችሁ በኋላ ወዲያውኑ በትኩሱ እንደዚህ ማጥለል አለባችሁ ማለት ነው። ልክ ወዲያውኑ ነው እንደዚህ ጥልል የሚለው። ከዛ ልክ ሲቆይ ሲቀዘቅዝ ደግሞ በጣም ይወፍራል፣ ቆንጆ ይሆንላችኋል። ከዛ ይሄን እስኪበርድ ደግሞ እንግዲህ ብላክ ሲዱ እና ተልባው ነው ማለት ነው። ይሄ እስኪበርድልን እኛ ደግሞ ሌላ የምጠቀመውን ነገር ደግሞ እዚህ ጋር አዘጋጃለሁ። እና ዛሬ ሙዝ ነው፣ በሙዝ ነው የሰራሁት ማለት ነው። አራት ሙዝ ነው የተጠቀምኩት፣ ትንንሽዬ ናቸው። እናንተ ሁለትም ማድረግ ትችላላችሁ እንደ ፀጉራችሁ ብዛት። እና ብስል ያሉ ቆንጆ የሆነ አራት ሙዝ ነበረኝ፣ እሱን የተጠቀምኩት። ከዛ እዚህ ጋር ደግሞ የጨመርኩት አልመንድ ኦይል ነው። እናንተ እቤት ውስጥ ያላችሁን እኔ የተመቻችሁ የሚመቻችሁን ኦይል ማድረግ ትችላላችሁ። አልመንድ ኦይል እና እዚህ ጋር ደግሞ ኤክስትራ ቨርጂን ኦሊቭ ኦይል ነው የተጠቀምኩት። በጣም የምወዳቸው ቅባቶች ናቸው። እንግዲህ ከቅባቶቼ ሊስቶችም አሳይቻችኋለሁ እና ያላያችሁት እህቶቼ ካላችሁ ደግሞ ገብታችሁ ማየት ትችላላችሁ። ባለፈው አብረን ሄደን የገዛናቸው ናቸው ማለት ነው እነዚህ። እሱም ቪዲዮም ያላያችሁት ካላችሁ ሄዳችሁ ማየት ትችላላችሁ። ከዛ እዚህ ጋር መጀመሪያ በደንብ አርጌ ድቅቅ አርጌ በጣም ድቅቅ አርጌ መፍጨት አለብኝ። ከዛ በኋላ እንዴት እንደወፈረ እዩት፣ እንዴት እንደሚያምር ሽታው ልነግራችሁ አልችልም። እንግዲህ ጥቁር አዝሙድ ዳቦ ላይ ሲደረግ ያለውን ሽታ ታውቁታላችሁ አይደለ? እንደዛ እንደዛ ነው የሚሸተው፣ በጣም ነው ደስ የሚለው። ከዛ በኋላ በደንብ ሲቀዘቅዝልኝ ጨምረዋለሁ ማለት ነው። ከሙዙና ከቅባቱ ቅባት እና ሙዝ ነው ያደረኩት እዛ ጋር አይደለም። ከዛ እሱ ጋር ቀላቀልኩት። ከዛ ያው እንዲደባለቅ ትንሽ የፍጭት ነገር አደርገዋለሁ ማለት ነው። ከዛ በጣም የሚያምር በጣም የሚያምር ቆንጆ የሆነ የፀጉር ምግብ ሆኖልኛል ማለት ነው። እንደምታዩት በጣም ነው የሚያምረው በእውነት። በቃ በጣም ነው ደስ የሚለው ምግብ በሉት እኮ በቃ ምንም የተለየ ነገር የለውም። እና ትንሽ ደብሮኝ ነበረ ሰሞኑን እና ሁለት ሳምንት ሆኖታል ፀጉሬ ራሱ በጣም ያው ደብሮኝም አሞኝም ነበር ትንሽ። እና በቃ ለመታጠብ ምናምን አልተመቸኝም ነበረ። ከዛ ግን በቃ ተነስቼ እንደምንም ዛሬ መታጠብ አለብኝ ብዬ ነው የታጠብኩትና እና ፀጉሬ ራሱ እንደምታዩት ትንሽ በቃ የሆነ ድብር ብሎታል። እና ከዛ እንደዚህ ምግብ ያስፈልገው ነበረ፣ አናቴ ራሱ በጣም ደርቆ ነበረ። ከዛ ደስ ብሎኝ የተቀባሁት ብታይ ቀዝቀዝ ያለ ነበረ፣ እንዴት ደስ እንደሚል። ከዛ ወዲያውኑ ስትቀቡት ነው እዛውኑ መለስለስ የሚጀምረው ፀጉራችሁ
የኡነት በዛው ነው መለስለስ የጀመረው በጣም ቆንጆ ነው የሆነልኝ እኔ እንደምታዩት ማለት ነው ልስልስ ነው ያለው ከዛ በኋላ እንደዚህ አርጌ ጸጉሬንም ቆዳዬንም በደንብ አርጌ ቀብቼ ማሳጅ ማድረግ ነው ማለት ነው ያው እንደተለመደው ሁሉ ጊዜ ታቆታላችሁ እንደዚህ እንደማደርግ እና ከዛ ማሳጅ ማድረግ አለባችሁ ግዴታ በተለይ ደግሞ ይሄ ብላክ ሲድ የሚጠቅመው ለቆዳችን ነው ማለት ነው እና በጣም በጣም ነው የሚጠቅመው ለሱ ጉግል ላይ ገብታችሁ ማንበብ ትችላላችሁ እኔ ብዙ ቦታ ገብቻ ይቻለው ቲክቶክ ላይ ራሱ በጣም ብዙ እየተሰራበት ነው እና ወንዶች ራሱ መጠቀም ትችላላችሁ በተለይ ጸጉራችሁ እየተመለጠ ላላችሁ ወንዶች ይሄ በጣም ጠቃሚ ነው እንደገና ያበቅልላችኋል ማለት ነው እና በጣም ብዙ ወንዶች ራሱ እየሞከሩት እያሳዩ ነበር ገብታችሁ ቲክቶክ ላይ ማየት ትችላላችሁ እና እህቶቼም ሴቶችም ልክ እንደዛው ማለት ነው እና መጠቀም አለባችሁ ቀጣይ ደግሞ የቅባቱን አሰራሩን አሳያችኋለሁ ሽታውን በጣም ነው ደስ የሚለው አይከብድም እና ለፎረፎር በተለይ ለቆዳ ነገር ነው የሚጠቅመው ለጸጉሩም እንደዛው ልክ ደግሞ ቆዳው ላይ ልክ መነቃቀል የራሳችን የቆዳው ችግር አይደለ የቆዳው የአናታችን ማለት ነው የሱ ችግር ነው ልክ እሱን ይቀርፍልናል ማለት ነው እና እንደዚህ አድርጌ በደንብ አድርጌ ማሳጅ አድርጌ ከዛ ደግሞ ፌስታሌን እና እንደዚህ ፎጣዬን ከላይ አድርጌ ያለው ማለት ነው ከዛ ታጥቤ ስወጣ እንደዚህ ሆኖ ቆንጆ ሆኖልኛል በጣም ጥቁር ብሎ በጣም ነው የሚያምረው በእውነት በጣም ነበር የሚያምረው ከዛ እዚህ ጋር ቀላቅዬ የምቀባቸው ቅባቶች ናቸው ማለት ነው እነዚህም ስለነዚህም ሰርቻለሁ እዛ ጋር ገብታችሁ ማየት ትችላላችሁ ከዛ በደንብ አርጌ ሁሉም ጋር አዳርሰዋለሁ ቆዳዬንም ጸጉሬንም ማለት ነው በደንብ አርጌ ከዛ በኋላ ማሳጅ ማድረግ ነው እናንተም ስትቀባት ስትቀቡ ታጥባችሁ በደንብ አርጋችሁ መቀባት አለባችሁ ነገ ስትፈቱት ልስልስ ነው የሚልላችሁ እና አሁን የኔ እንዳያችሁት ጫፍጫፉ ራሱ እየተስተካከለ ነው ትንሽ ትንሽ እየቆረጥኩት እያወጣሁት ስለሆነ አሁን አሪፍ ነው ማለት ነው በተኩስ የተጎዳው ማለት ነው አሁን እየወጣ እየሄደ ነው እና እናንተም መጠቀም አለባችሁ ከዛ እዚህ ጋር እንግዲህ ሶስት ቦታ ነው የሰራሁት ዛሬ ከጎን ከፍዬ ወደዚህ ደግሞ አሁንም ወደ ጎን እየከፈልኩት ነው ማለት ነው እና በደንብ አድርጌ ማሳጅ አረግኩት በደንብ አድርጌ ማለት ነው ስላፈጠንኩት በደንብ አይታይም ከዛ ደግሞ ከፍዬ አበጥሬ ሶስት ቦታ ነው እየሰራሁት በጣም ቆንጆ ነው እንደምታዩት ፀጉሬ ራሱ ፍፍት ብሎ ውፍር ብሎልኛል ማለት ነው ከዛ ቅባትን በደንብ ስለቀባሁት አሁን ነገ ስፈታው በጣም በጣም ነው የሚያምረው እንደምታዩት ቁመቱን በጣም እየጨመረ ነው ምንም አይልም እና ይሄ ሁለት ሳምንት ግን ዝም ብዬ ስለተውኩት በቃ በጣም እንትን ብሎ ነበረ እንደ መበላሸት ምንድን ነው ጭብርር ነገር ብሎብኝ ነበረ እና የኔ ጠጉር ደግሞ እንደዚህ አይነት ባህሪ ያለው ትንሽ ከተውኩት በዛው ልክ ነው የሚበላሸው ምክንያቱም በጣም ደረቅ ጸጉር ነው ያለኝ እና የፊቴ ጸጉር ደግሞ የግንባሬ ጸጉር እዩት እንዴት እንደሚያምር እየበቀለ ነው ቅንድቤ ጋር ሊደርስ ነው እንደውም ካሜራ ላይ ስለሆነ በደንብ አይታይም እንጂ በጣም ቆንጆ እየሆነ ነው ማለት ነው እየበቀለልኝ ነው ማሳጅ ማድረግ እንዳትረሱ እናንተም ስትቀቡም ቅባትም ሆነ ውህድ ስትቀቡ የፊታችሁንም አብራችሁ ማሳጅ ማድረግ አለባችሁ ስታበጥሩ ደግሞ ወደ ጎን አበጥሩት ወደኋላ ማበጠሪያውን ወደኋላ እየገፋችሁ አታበጥሩት ማለት ነው ከዛ እዚህ ጋ አድሬ ነው ማለት ነው አድሬ እንደምታዩት በጣም በጣም ቆንጆ ሆኖልኛል በእውነት እንዴት እንደሚያምር ይሄ ፓርት እንግዲህ የኔ ፌቨራይት ፓርት ነው ታውቁታላችሁ በጣም ነው የሚያምረው ልስልስ ብሎልኛል እንግዲህ ማበጠሪያው በቃ ልክ እንደገባ ነው የሚወጣው ማለት ነው ምክንያቱም አንደኛ ቁጥርጥር ነው የተሰራው ታጥባችሁ ቁጥርጥር መስራት አለባችሁ ምናልባት ትንሽ ያጭር ከሆነባችሁም ሹርባ በወፍራሙ ጥር አድርጋችሁ በደንብ አበጥራችሁ ብትሰሩት ነገ ስትፈቱት እንደዚህ ነው የሚሆነው ማለት ነው እና እየቆየ ሲሄድ ነው ይሄ ልክ እንደዚህ የሚለሰልሰው እንጂ የኔ ባንዴ አለሰለሰልኝም ነበረ በጣም በእውነት እግዚአብሔርን እውነቴ ነው የምላችሁ የኔ ጠጉር በጣም ደረቅ ነበረ
በጣም ከመነግራችሁ በላይ ማለት ነውና ይለሰልሳል ይለወጣል ከተቋማው መንከባከባችን ነውና እዩት እንዴት እንደሚያምር አሁን እንደዚህ ሲታይ በቃ የሆነ የተተኮሰ ምናምን ነው የሚመስለው በፎን የደረቀ ምናምን አይደለም እና እናንተ እንደዚህ መጠቀም አለባችሁ እርስ በርሳችን መበረታታት አለብን እኔ ልክ ሲደብረኝ ዩቲዩብ ገብቼ ስለጸጉር የሆነ ነገር ሳይ ነው መታጠብ መነሳ መቀባት ምናምን ሞራል የሚመጣውና እናንተ ይሄንን ትንሽ እንኳን ሞቲቬት እንዳረጋችሁ በማለት ነው መሰራላችሁ ያው ማረጋውን ነገር ነው መልቀላችሁና እናንተም እድገብላችሁ መቃወት አለባችሁ ያንዳንዱ ነገር ሁሉም ሀገር ላይ ሚኖር ነገር ነው እንግዲህ አሁን የተቀባሁት ምንም ነገር አይደለም በቃ ብላክ ሲድ ተልባና ሙዝ ብቻ ነው ያረኩት መቼም ይሄን ነገር ልናጣ አንችልም እናንተ የቻላችሁትን ያላችሁን አቮካዶ ካላችሁ አቮካዶ የፈለጋችሁት ሬት ካላችሁ ደግሞ ሬት በጣም ተጠቀሙት ሬት በጣም ቆንጆ ነው የምታገኙ ከሆነ ያገኛችሁትን ነገር ማጾሙ ህቶቼ ደግሞ እንቁላል ዮጉርት የፈለጋችሁትን ነገር ያረጋችሁ ቄቤም ከሆነ ቄቤም ታገኙ ከሆነ ቄቤም ብቻ ጸጉራችን የሆነ ነገር ተቀብተ መታጠብ አለብን ማለት ነውና እንደምታዩት በጣም ቆንጆ ልስልስ ያለ እንደ ፍሪዝ ነገር ሆኖልኛል ማለት ነው እና ቪዲዮው እንደሚጠቅማችሁ ተስፋ አድርጋለሁ ለምትሰጡኝ አስተያየት በሙሉ እግዚአብሔር ያክብርልኝ በጣም አርጌ አመሰግናለሁ እንግዲህ በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ ወዳችኋለሁ ባይ